እሁድም በኢቢኤስ ነበር ስትከታተሉ የቆያችሁት። እንዲህ እንዲህ እያል እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ ሁሉ እንደምናደርገው በስተ መጨረሻ ላይ አንድ ድምፃዊ ስቱዲዮን ጋብዝና በሙዚቃ ነው የምንለያየው። እዚህ ስቱዲዮችን እንግዳ አለና እንግዳችን በቅድሚያ ራሱን ያስተዋውቀናል። ወጣት ድምፃዊ ነው። እኔም ላስተዋውቅ፣ ትንሽ እማቀውን ላስተዋውቅና የምታውቂው ነው ላስተዋውቅ፣ ከዛ የቀረሩ እሱ ያስተዋውቃል። ወጣት ድምፃዊ ነው። ጥሩ ጥሩ ስራዎችን እየሰራ ነው። ቆንጆ ስራ ማይተን ነው ወደዚህ የጋበዝ ነው። በኦሮምኛ ቋንቋ ከሚጫወቱ አዳዲስ ከመጡ ወጣቶች መሀል ይጠቀሳል። ዮሰን ጌታሁን ይባላል። እንኳን ደህና መጣ። እንኳን ደህና መጣ። እንኳን በሰላም ቆያችሁ። አሳሳትኩ? ስምን አልተሳሳትሽም። ምን ማለት ነው? ኩል ጠየቅ። በጣም እንጓጓለን። እኔ አስፋ በተፈጥሯችን ዮሰን ቀጥታ ቃሉ ያን ጊዜ እንደማለት ነው። ያን ጊዜ ወደ ሙዚቃ እንዴት ገባ? ወደ ሙዚቃ ያው ሙዚቃ ተስቶ ከመሆኑ አንጻር በልጅነት የምስክስታ መታ ነበር አሉ። በአንገት መታ ነበር። ያው በራሴን ካወቅሳ ጀምሮ ወደ አካባቢ ላይ በሚገኙ ጸሬስ አካባቢ በሚገኙ ኪነት ምናምን ተሳትፎ አደርጋለሁ በተለያዩ የሙያ ዘርፍ ላይ። ያው ከትምህርት ጋር ጎን ለጎን እየወሰድኩት ያው ትምህርቴን ከጨረስኩ በኋላ ግን አሁን ያው እናንተም እንዳገኛችሁኝ በደንብ ጠበቅ አድርጌ ይዤዋለሁ ማለት ነው። በጣም ጥሩ። ምን ያህል ስራዎችን አድርሰሃል? እስካሁን ለዚህ ያደረስኩት 5 ነው። 3 ኦዲዮ እና 2 ቪዲዮ ማለት ነው። ይሄ ሁለተኛዬ ነው። እንዴት ነበር ምላሽ? ምላሹ በጣም ደስ የሚል ያው ለቤስም አውቃል ለኢቢኤስ ማብቅቷል። አሪፍ። ጥሩ ስራ እኮ ከሰራ የትኛውን ቦታ ላይ ፈጣን መሆኑ ነው። አሁን ጥቂት አመት ውስጥ ገብተህ በፍጥነት እኔም አሁን ይሄኛው በተለይ መጨረሻ ሆነ ያወጣኸው ስራ አሁንም ሌላ እየተሰራ እንደሆነ አውቃለሁ። ስለሱም ታወራናለህ። አሁን ለእኛ ዛሬ የምታቀርብልህን ስራ በጣም ቪዲዮውን ቆንጆ ሆኖ ነው የተሰራው እና የሆነ የድግስ ስሜት ይፈጥራል። ርዕሱ ምንድን ነው? ስለምንድን ነው የሚያወራው? የሚያወራው የመጣውን የጊዜ ለውጥ ነው። በፊት የህብረተሰባችን ከአምስት አመት ወደዚህ ባለው የኢትዮጵያ የአኗኗር እንትን ከፖለቲካ ጋር ተያይዞ የመጣው ለውጥ አሁን ጊዜው የስራ እንደሆነ ነው የሚያበስረው። በፊት እንስራም አንስራም የተለያዩ ሰበቦች ቢኖሩም አሁን ግን የተሻለ ጊዜ እንዳለ ነው። የበለጠ ወደ ስራ እንግባ ህዝቡ የሚል ነው ብስራቱ። እና እንዳያችሁት ቪዲዮው ከደቦ ነው የሚገቡት። ደቦ ሰርተው ምናምን አረማ አረማው ምናምን ገብተው የሆነ ፋስት ፉድ ነገር ናት የተዘጋጀላቸው ለሰዎቹ። ፍየል ታረደ ነው በግ ታረደ፣ እዛው ፋስት ፉድ ማለት ቀረበላቸው። በዛ ውስጥ ሰው ከስራ መልስ ያለውን ደስታ ነው የሚያሳየው። እና ዘፈኑ የባህል ነው። ሰርግ ላይ አብዛኛው ሰርግ ላይ ይጫወቱታል። በልጅነት የምሳቀው እኔ የውስጥ ግጥም ነው የቀየርኩት። እሱን ከሁሉም አረዳድ ጋር ማለት በድርሰቱ ሁሉም እኩል እንዲረዳው አድርጌ እንግዲህ ኦሮምኛ ቋንቋንም ካነሳን በአካባቢም በቦታም ደግሞ ስናነሳው በጣም እንደየቦታው ወደ ወለጋ ብትሄድ ሌላ ነው፣ ወደ ሀረርና አካባቢው ብትመጣ ሁሉም ቦታ ላይ የየራሱ ባህል አለና እንደ አንድ ድምፃዊ መቼም አንድ ቦታ ላይ ብቻ መገደብ ተገቢ አይመስለኝም። እድሉ እስካለ ድረስ ሁሉንም መሞከር ጥሩ ይመስለኛል። ምን ታስባለህ አንተ? እንደ አድቫንቴጅም ነው እንደ የተሻለ ጠቀሜታ ነው። ሲጀምር የወለጋ የአርሲ ሸዋ ብሎ የቋንቋ ልዩነትና የባህል ልዩነት የለውም። ምንም አይነት ልዩነት የለም። የሪትም ልዩነት ነው ያለው። ለምሳሌ ወለጋው ዲስኮ ላይ ሲስብ ሸዋ አካባቢ ሰው ችችክታ ይበዛዋል። አርሲ አካባቢ ስቴጂ ሬጌ ነው አጫዋታቸው ስልት፣ የሙዚቃው አጫዋት ስልት እንጂ በሌላው አንድ ነው። እዛ ላይ ደግሞ እኛ ያው የበለጠ ሪትሙ ላይ ፎከስ እያደረግን መልእክቱን ላይ ነው ሁሉም አንድ እንዲሆን የሚሰራው ማለት ነው። በቅርቡ እንግዲህ አዲስ ስራዎች ይዘነት መጣ ነው ኑ መጅን ጠብቀ ለዚህኛው ለፊታችን አመት በዓል ለትልቁ ለኢትዮጵያ ፊታችን አመት በዓል ለጾም ለሚፈታው እለቃለሁ። ኦልሬዲ አልቋል ቀረጻው። በቀጣይስ መቼም ሁሉም ሄዶ ወደ አልበም ነው። ግን ራስን ማስተዋወቅ ደግሞ በነጠላ ዜማዎች በጣም ተገቢም ይመስለኛል። በጣም ለመጀመሪያ ጊዜ ጥሩ የበሰለ ስራ ለማምጣት የነጠላ ዜማ ይመስላል ጊዜውም ራሱ
አሁን አይደል ይመስላል ኢትዮጵያ ህዝብ ራሱ ብዙ የሚሰለችው አልበም ላይ ምን ነው ነገር ከክሬዲት ማንዛር ይሁን ከኢኮኖሚ ማንዛር ይሁን አልበም በጣም ስለሚከብድ ሰዎች አጫጭር ስራ ላይ ነው ትኩረት እያደረጉ ያሉት አሁን ነጠላ ዜማዎች ላይ ምክንያቱም አክሲፕታንሱም ያለው ሰው እዛ ጋር ነው ለመቀበል ሆት ሆት የሆነ ነገር ይወዳል በርግጥ ባልደግፈውም ምን ያል በሚን እየሰራው ነው አዎ ግን ራሴንም ለማሳወቅ ቆንጆ ቆንጆ ክሊፖችን በተቻላቅም ከህዝብ ለማድረስ እና አልበም እየተሰራ ነው ኦኬ ከዚህ በኋላ አንድ አመት ቢፈጅ በዛ ቢባ በጣም ጥሩ ለነገሩ ጊዜው አጣላን ይድረስ እንጂ ጥሩ ስራ ይምጣ እንጂ ዋናው መድረሱን ኤክዛክትሊ ጥሩ ስራ ይዘምጣቱ ነው ዋና ነገር አመጣሉ መስራት ቀላል አይደለም ለዛም ነው ብዙዎችም ሲፈተኑም ታያለህ ጥሩ እድል እንዲገጥም እመኛለሁ እንግዲህ ቀደም ሲል እንዳልነው ያለውንም እድል ሰፊ ነገር አለ ብዙ ሀብት ብዙ ታሪክ ብዙ ባህል ያለው ማህበረሰብ ነውና በደንብ ተጠቀምበት እንደኔና ላስፎን ትርጉም ንገረን እንደዚህ በእውነት ነው መልካም እድል ይግጠም ነው ምንል አሜን እናንተም እንደዚሁ ለኛ ያው አርቲስትና ሚዲያ አንድ አይነት ናቸው ሊለያዩም አይችሉም አንዱ ኖር አንዱ ሊሞት አይችልም ሁለቱ አንድ ላይ ከተደጋገፈ ነው እናንተንም ከውጪ በጣም እናመሰግናችሁ በዝብም ስም በኢትዮጵያ ህዝብ ስም እንወዳችኋለን እንደአንዳችሁ ማለት እነት አቀራረባችሁ ኤቭሪቲንግ ደስ ይለኛል ለዚህም ስለጋበዛችሁ ደስ ብሎኛል በጣም እናመሰግናለን። እኛም ደስ ብሎናል። ስራህን ወደነው ነው ወደዚህ ጋበዝን። ስለዚህ አስፎርናሪ በደንብ ተጫውተን በሚገባ ይሄን ትከሻ አሳይቶታል አስፎር በሚገባ ምንም ብዛም ነኝ ግን አይ ምንም አትይም ያው እኔ ላይ ለመፎካከር ትሞክራለሽ እንጂ ምንም አትይም ደህና ነሽ። እናመሰግናለን። ሁድን ቤቢስ እንግዲህ ይህን ይመስል ነበር። በነበረን የጋራ ቆይታ እንደስናናችሁ ትምህርት እንደጨበጣችሁበት መረጃዎች እንዳገኛችሁበት በመተማመን የዛሬ የዕለት ሰንበት ዝግጅታችን የምንላበቀው በቀጣዩ የሰንግታውን ሙዚቃ እንላያለን። እስከ ሳምንት ቸርን ሰንብት።